ጋሳሚ አቤት የቡናውን ርሻ እንዴት አያው ጫካው ተፈጥሮ በዛ ላይ እንግዲህ እናንተ ቡና ላይ ስለምትሰሩ ምንድነው ፊል ያደረከው እስኪ መጀመሪያ ስነገረኝ እስኪ እንግዲህ አሁን ምን ገኘው ያው እንደምታወቀው በካፋ ዞን ውስጥ በማንኪራ ሸቻ ቀበሌ ውስጥ ነው ምን ገኘውና እንደምታዩ እንግዲህ ቡናውን ደርሶ የተወሰኑ ቡናዎች ለቀማ ላይ ናቸው ያሉትና እንደሚታወቀው ጎልደን ኮፊ ሮስተሪ በቦሌ ክፍለ ከተማ ከቦሌ ሚካኤል ወደ ሩዋንዳ በሚወስደው መንገድ ላይ በ500 ካሬ ሜትር በተንጣለለ አዳራሽ ውስጥ ከፍተኛ የሆነ የቡና ዝግጅትና የካፌና ሬስቶራንቶች አገልግሎት በመስጠት ላይ የሚገኝ ድርጅት ነው። እንግዲህ ይሄ ድርጅት ትስስሩን ቀጥታ የሚያደርገው ከገበሬው ጋር ነው። ምክንያቱም ቡና በተፈጥሮ ከምንም ነገር ንክኪ ነጻ በሆነ ተፈጥሯዊ በሆነ መንገድ በመብቀል ነው ለተጠቃሚ መቅረብ ያለበት። እንደምታዩ እንግዲህ በደን ስር ይበቀለ ተፈጥሯዊ በሆነ መንገድ ተጠበቀ ቡና ነው። እንግዲህ የኛ ጎልደን ኮፊ ሮስተሪ የተለያዩ ቡናዎችን ከተለያዩ ገበሬዎች ይሄዳችሁ ተገዛላችሁ። አሁን ይርጋ ጫፊ አለ፣ ሲዳማ አለ፣ ጂማ፣ ሐረር፣ ወለጋ ቡና። አሁን ደሞ ይከፋ ካፋ ቡና ነው እንግዲህ በቀጥታ ለተጠቃሚው ለማድረስ። ስለዚህ ከነጋዴ ላይ ገዝታችሁ አስተካክላችሁ እናናር ለምታቀርቡት ቀጥታ ከርሻው ነው የምትስማማቸው? አሁን ምን ስማማው ከርሻው ላይ ነው። ያው አብረን ነው ከእድገቱ ጀምረን እየተንከባከብ ነው የምንመጣው። ምክንያቱም ቡና በጣም ጥንቃቄ የሚፈልግ ነገር ነው። የአንዱን ቡና ለአንዱ ሳይሆን የየራሳቸው ቴስት አላቸው እና ምክንያቱም ለመሰለ አንደኛ ነገር ቡናን እኛ በጥሪው አይደለም አሁን የምናደርገው ምንድን ነው ቆርቶ ፈጭቶ ታሽጎ ዘመናዊ ደግሞ ማሸጊያ ማሽኖች እንደዚሁም ደግሞ ከአካባቢ ኢንቫይሮንመንታል በጠበቀ ሁኔታ ምክንያቱም ፓኬቱ አንዳንዴ ተጠቅሞ በሚጣልበት ጊዜ አካባቢን ሊበክል ይችላል። ስለዚህ ፔፐር ባጎች የወረቀት ባጎች ሆነው ውስጥ አሉም ፎይል ሆነው ማስተንፈሻ ያላቸውና በዘመናዊ መንገድ ታሽጎ ነው ለአቅርቦት የሚውለው። እንግዲህ ይሄንን ስናደርግ እንግዲህ በጣም ብዙ ፕሮሰሶች ይጠብቃል ከደኑ ጀምሮ እስከ መጨረሻው ተጠቃሚ ድረስ ለማድረስ። እንግዲህ በአገር ውስጥ የሚጠቀሙ ብዙዎች አሉ፣ እንደገና ደግሞ ኤክስፖርት ተደርጎ ደግሞ ወደ ውጭ የሚወጣበት ደረጃ ላይ ያለውና ብዙ ጥንቃቄ ይፈልጋል። እያንዳንዱንም ቡናዎች ደግሞ ጣዕሙን ትክክለኛ ጣዕሙን ማስተዋወቅ ያስፈልጋል። ምክንያቱም አንዳንድ ጊዜ የምናያቸው ነገሮች አሉ፣ ተደባልቆ የሚቆልቁለው ቁሌቶች አሉ። እኛ ግን የካፋ ለራሱ ይርጋ ጨፌ፣ ወለጋ፣ ሲዳማ፣ ሐረርና ጅማ ቡና የየራሳቸው ቴስት ስላላቸው በየራሳቸው ማሸጊያ ሰው በፈለገው አይነት ሁኔታ የፈለገውን ቴስት ተጠቃሚ እንዲያደርግ እናደርገው ማለት ነው። በድርጅታችን ውስጥ እንግዲህ ይህንን ነገር ነው እየሰራን ያለ ነው እና እንደምታየው ቀጥታ ከገበሬው ጋር ነው ትስስራችን። ቡናውንም ተለቅሞ በመጨረሻ ደረጃ እስከሚደርስ ድረስ ክትትሉም አለ። ምክንያቱም ትልቁ ተጠቃሚ ገበሬው መሆን አለበት። ወደዛ ላይ ይሄድ። በጣም ደስ ይላል። ቅድምም አወልጋ ያወራን ነበርና በጣም የቡና
አምራቹ እየተጠቀመ አይደለም በማህል ላይ እንደው ደላላውም ነጋዴውም ነው እየተጠቀመ ያለው እንጂ ዋናው ሶርሱን የሚሰጠው ለፍቶም ለዚህ የሚያደርሰው እየተጠቀመ አይደለም ብሎ ይነበርና በዚህ ደረጃ እናንተ ደግሞ ወርዳችሁ ገበሬው ጋር ቀጥታ ተገናኝታችሁ አምራቹ ጋር ለመውሰድ በመቻላችሁ በጣም ጥሩ ነገር ነው በጣም ነው እናመሰግነው በዚያ አጋጣሚ ተመልካቾቻችን እንደው እዚሁ ስላሉ አቶ ሳሚን ይሄንን ቦታ በሁለት መንገድ ነው ልንጎበኘው የመጣ ነው አንደኛው እንግዲህ ይዞን የመጣው ጎልደን ኮፊ ሮስተሪ ነው በጣም ነው እናመሰግነው ከዛ ውጪ ቡና የኢትዮጵያውያን እኛ እንደ አንድ የባህል መገለጫችን ነው ለቱሪዝም አገልግሎት ማዋል የምንችለው ተፈጥሯዊ ቡና ነው እጅግ በጣም ዓለም ላይ በጣም የሚወደድ ቡና ነገር ግን ኤክስፖርት ስታንዳርዱን በደንብ ባለመጠበቃችን ለሌሎች ተወዳዳሪ ማድረግ ባለመቻላችን ምክንያት ብቻ ደረጃውን ዝቅ ያደረግነው እንጂ በጣም በጣም የሚገርም ቡና ያለበት ከዛ ውጪ ቡና አፈላል ስነ ስርዓታችን ይለያልኛ በጣም እንግዳ ምን ይቀበልበት ነው ከውጭ ቱሪስቶች ሲመጡ በደንብ ማየት የሚፈልጉት አንዲ ሲር በጣም ዝግጅት እሱን ነውና እናንተ ጋር ደግሞ እንደ ባህልም አይቻለው ቡናውን ቆልታችሁ ጭሱን ለሰው ታደርሳላችሁ አይደል አዎ በትክክል አዎ ይሄ ምንድነው መሰለ ቡና ገና ብዙ አልተሰራበትምና በአግራችን አንዳንድ በእጅ ያዙት የሚባለው አይነት ነገር ነውና በአብዛኛው የውጭ ዜጋ የሚፈልገው ሰረሞኒውን ነው የቡና ሰረሞኒውን ነውና በየቀኑ እዛ በካፍቴሪያ ውስጥ ምናደርገው ነገር ምንድነው ባህላዊ ሆነ የቡና አፈላል አለ እንግዲህ 5-6 ኦርጋኖች ቴስት ሊያደርጉት የሚችሉት የቡና ነገሮች አሉና እዛው ተቆልቶ ከዛ በኋላ ለየቴብሉ ላይ ላለሰው እንዲያሸት ነው የሚደረገው ያ ምንድነው ባህላዊ እንትኖች እሴቶቻችን ናቸውና እነዛ ነገሮች መደረጋቸው ሰውን በጣም ፊል ያደርጋል የነበረንን ባህላዊ ነገሮች እንዳልተው ነው ባህላዊ የሆኑ ነገሮች መቀጠል እንዳለባቸው ለትውልድም ይሄድ እንዳለባቸው ናቸውና እንዳየሆም እንግዲህ ካፍቴሪያ ውስጥ ጧትም ከሰዓትም 11 ሰዓትም ማታም ላይ ባህላዊ የሆነ የቡና አፈላል ዘዴዎች አሉና ሰውም ደግሞ ያንን ፊል እንዲያደርገው በያለበት ቦታ ላይ እንዲያሸቶ ይደረጋል በተለይ የውጭ ዜጎች በቃችን ነገር ይፈልጓታል ኢቭን በዛው በካምፓኒያችን ውስጥ አንዳንድ ትምህርታዊ ነገሮች እንሰጣለን ለውጭ ዜጎች የቡና ከመልቀም ጀምሮ እስከ ማፍላቱ ድረስ ያለውን ሂደት መተው ግንዛቤ እንዲወስዱ ትምህርት እንዲወስዱ ዲስፕሌዎች አለን ኢቭን አሁን በበፊቱ በነበረን እንትኖቻችን ላይ በመጂ ቡናው የሚወጣበትና ያንን ደግሞ ወደ መፍጫው ከዛ በኋላ ደግሞ መቁሊያው እንደዚህ የተደረገ ፕሮሰሱን ተጥብቆ እነሱ ራሱ እንዲያደርጉት እናደርጋቸዋለንና ድሮናቶቻችን አይተህ እንደሆነ ቡና በሚያፈሉበት ጊዜ ኢቭን የራሳቸው የሆነ የጋቢ አሰራር እንትናላቸውና ያንን ሁሉ እንዲሞክሩት እናደርጋለንና እነሱ በጣም ነው ኢንተረስትድ በቃ በጣም ደስታ ነው የሚሰማቸው ምክንያቱም ይሄ ባህላችን ነው የኛ ማንነታችን መገለጫችን ነው ስለ ቡናም ያለን ግንዛቤ የምናስጨብጥበት ነው ምክንያቱም ቡና መገኛ ምድር ኢትዮጵያ ነች ይሄንን ደግሞ ብዙ አልሰራንበት መሰራት ይፈልጋል ስለዚህ እነዚህን አሴቶቻችን ደግሞ ኢትዮጵያውያን እንዲገነዘቡ ያስፈልጋል ያውቀዋል ግን ሁሉም ሰው ለዚህ ተባባሪ መሆን መቻል አለበትና እንደምታዩ እኛም ቀጥታ ትስስራችንን እናደርገው ከገጠሩ ከማህበረሰብ በተለይ ከገበሬው ጋር ነውና ቀጥታ የተፈጥሯዊ በሆነ መንገድ የሚያመርተውን ምርቶች ቀጥታ ወስደንኛ እዛ ለተጠቃሚው እናደርሳለን እና ያው ገበሬውም ተጠቃሚ ነው የሚሆነውና እንግዲህ በዚህ መልኩ እንግዲህ እየሰራንበት ነው እንግዲህ ከጎልደን ኮፊ ሮስተሪ ያላፊነት የተሰነ የግል ማህበር በተጨማሪ እንግዲህ ሲስተር ካምፓኒ ሆነ የራሱ ካምፓኒ አለውና በተለይም ጎልደን ሮያል ሆቴል እና ጎልደን ሮያል ሆቴል የሚገኘው በቦሌ መድኃኒዓለም ከቴሌ ፊል ለፊት 50 ሜትር ገባ ብሎ ነውና የቡናችንንም እዚህ የሚመረተው የቡናችንንም ተመሳሳይ ደግሞ እዛው ጎልደን ሮያል ሆቴል ውስጥ ይገኛል ማለት ነው በተለይ የሲዳማ ይርጋ ጨፌ ጅማ ወለጋ ሐረርና የካፋ ቡና
እዛው ዲስፕሌይ ላይ ይገኛልና በተለይ የውጭ ቱሪስቶች እዛም ያገኙታል ይሄንን ቡናችን እንደማለት ነው። አዎ በርግጥ እንግዲህ እንዳሉት ከጎልደን ካፌ በተጨማሪ ከጎልደን ኮፊ በተጨማሪ ጎልደን ሮያል ሆቴልም ላይ እንዳማራጭ ማግኘት ይችላሉ። ጎልደን ሮያል ሆቴልም ዝኛው ኮፊ ካፌውም ጋር ቢመጡ የሚፈልጉት ለቡና አይነት መውሰድ ይችላሉ ማለት ነው። አዎ በተጨማሪ ያው እንግዲህ ያው አንድ ሲስተር ካምፓኒ ስለሆነ በተለይ ቱሪስቶች እዛ በሚያርፉበት ጊዜ እንዳማራጭ የፈለጉትን የቡና አይነት ያው እንዲያውቁት ይደረጋል። ተመሳሳይ ነው እዛም የቡና ሰርሞኒው አፈላሉ ተመሳሳይ ነገር ነው። ዲስፕሌይም ላይ ያሉት ደግሞ የቡናው አይነቶቻችንን እዛው ያገኙታልና ከዛው ላይ ነው ገዝተው የሚሄዱትና ያው የተቆላ ወይም ደግሞ የተፈጨ ቡና በተዘጋጀለት የፓኬት ውስጥ በፈለጉት አይነት መጠን ያገኙታል። ያው እንዳማራጭ ያገኙታል። በጣም ነው ማመሰግነው አቶ ሳምሶን። እንግዲህ ተመልካቾችን በዚህ አጋጣሚ መጋብዛችሁ ቦሌ ሩዋንዳ አካባቢ የሚገኘውን ጎልደን ኮፊ መጣችሁ አሁን የተባለውን ነገር በቀጥታ መመልከት ትችላላችሁ። ቴስት እንድታደርጉት እንድትቀምሱት እንድታጣጥሙት ጋብዛችኋለሁ። ቀደም ሲል እንግዲህ እሳቸው እንዳሉት ወደ 5-6 ከዛ በላይ አይነት ቡናዎች በቀጥታ ራሳቸውን ችለው በራሳቸው ቴስት የሚቀርቡበት ነው። ለጣም ተብሎ የሚቀላቀልበት ቦታ አይደለም። እንግዲህ ከቅርብ ጊዜ ጀምሮ ደግሞ እንግዲህ የካፋ ቡና ታገኛላችሁ ማለት ነው። ስለዚህ ጎልደን ኮፊን ኑ ጎብኙት። እኛን ደግሞ እዚህ ድረስ መጥቶ ይህን የመሰለ ፕሮግራም እንድንሰራ ስለተባበረን ከልብ ነው የምናመሰግነው። በቀጣይ እንግዲህ አንድ የቱሪዝም መዳረሻ አንድ የቱሪዝም አካል ሆኖ እንደሚቀጥል እምነቴ ነው። ምክንያቱም የቡና መገኛነን የቡና አፈላል ስርዓታችን ራሱን የቻለ ነው። ቡናችን ዓለም አቀፍ ላይ በጣም ትልቅ ተወዳዳሪ መሆን የሚችል ነው እና በሱ ጉዳይ እንሰራለን። ጋሻሚ እንግዲህ መልካም ጊዜ ላለው ስለተገናኘ ደስ ብሎኛል። ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። መልካም ጊዜ። መልካም ጊዜ። እሺ ያው እያየን አይደል ጫካችን ቡና ነው ያለው። እይ ቡና ደሞ እቺ ቃይ ይቀያዩን ነው የምናነሳ። እስኪ አሃ ሚለቀመው ቃይ ይቀይሩ ማለት ነው። ይቀዩ ብቻ ነው ሚለቀመው። ይሄ ደሞ በሚቀጥለው ሳምንት ሲትመጣ ደሞ ይሄ ጥቁሩ እንደገና ይቀላል። አንድ ሳምንት ይበቃዋል? አዎ ከአንድ ሳምንት በኋላ እንደገና በደረጃ ነው እንት ነው የሚለው ቡናው ታቃለ እንጂ ባንዴ ቀልቶ እንደ እንትና ሁሉ ለምሳሌ ሌላ ሲንዴ በቆሎ ምናምን አንዴ በስሎ ነው የሚነሳ። ቡና ግን በየደረጃው ነው። መጀመሪያ ያበበችው ትቀላለች እሷን እናነሳለን። ከዛ በኋላ ከሶስት እስከ አራት ነው የሚያብበው ቡናው። ስለዚህ እንደ አበባው ነው የሚነሳ። ከዛ ቀዩን ሲታነሳ ከቀዩዋ ቀጥለ ደግሞ እንደገና ሳምንት ደግሞ ዙሬ ሲትመጣ እቺ ደግሞ አጠገብ የጠቆረው እንደገና ይቀላል። እንደገና ይቀላል። በዛ መሰረት ነው የሚነሳ እንጂ እንደ ሌሎች እንዲህ ተሸምጥጦ ወይ ደግሞ እንዲህ አይነሳ። በጣም እንትን ቆይ ሲፈለፈል ግን ማለት ነው አሁን ይሄ የላይኛው ከበሩ አለ አይደል? እሱ ሊቀቀልበት አካባቢ አለ አይደል? አዎ አንድ ነው ይጣጣ። አዎ ቢያንስ አንድ አንዶቹ ይጣጣሉ። ሌላው ደግሞ ከሰል አሁን ወደ ከሰል ወደ ፋብሪካ ተለውጦ ከሰልም እንትን ይያለ ያመረቱ ያሉ ማለት ነው። ቡና ገለባ ተብሎ ማለት ነው። ይሄ አሁን ይሄ ቀጥተኛ ሲትወስድ ማፈልፈያ ታስገባዋለ። ማፈልፈያ አስገብቴ ይታጠብና ይሄ ቀዩ እንትኑ ይሄኛው ቆዳው ካላው ላይ እንትን ይወጣል። ከዛ በኋላ ውሃ ውስጥ እንትን ታረግና 24 ሰዓት 48 ሰዓት እንደ አካባቢው አየር ሁኔታ ነው ነው 48 ሰዓት 72 ሰዓት እንዲደርቅ ማድረግ አይደለም። ፈርመንቴሽን ይሄ ቡኬት ይሰራና ሊጋጋለች እዚህ ውስጥ እዚህ ላይ ውስጥ ላይ ያለው እቺ ሙስሌጇ ሊጋጓ ማለት ነው። ታጥባ እንድትለቅ ይቦካል። ከቦካ በኋላ ነው ታጥቦ ለቆ ከዛ በኋላ እንትን ይላል። ከዛ እንደዚሁ ነው እንግዲህ አድርቀን ኬሻ ውስጥ ይገባና ከዛ በኋላ እኛ ወደ ኢሴክስ ወይ ደግሞ ወደ እንትን ይገባል። ኢሴክስ ይሄድና ከዛ በኋላ መቀሸሪያ አለ
ማበጠሪያ አለ። ማበጠሪያ ላይ ይገባና ፓክድ ተደርጎ ነው ወደ ውጭ ፕሮሰስ የሚደረገው። እና አሁን እንዴ ሲታዩ አያምርም? በጣም እንዴ ከቡናው እንደው ከቡና ስራው በተጨማሪ ዝንጆሮ ጦጣ በጣም ያየው ነበር። እንዴ ተፈጥሮ ራሱ ደስ ይላል ቆር። በጣም ግን አይበሉባችሁም እነሱ? እነሱ ያው አንዳንድ ጊዜ ያው ቀይ ቀዩን ይበላሉ። አዎ ይበላሉ። ያው ፍሬውን ባይበሉ እንኳን እንዲ ፈልፍሎ ነው የሚጥሉ። ፈልፍሎ ወደ መሬት ነው የሚጥሉ። ያቺ ስኳሯ የምትጣፍጥ ስኳር አለ መስለጃል። እሷን ይመጣሉ እንደ ካራሜላ። እንደ ካራሜላ ይመጡና ግን ፍሬውን ይተፉታል። እኛ በቃ ያ ነው እንትን የሚያደርጉት። እሱ ደግሞ ይበቅላል። ልክ እነሱ የተፉት ይበቅላል ቡና ውስጥ ይመጣል። ስለዚህ ተፈጥሮ ውደት አንዱ ራሱ እኮ ነው ይሄ። እንግዲህ አይጥ እንኳን ትልቅ ጥቅም አላት ነው የሚባለው። በዚህ በብዛህ የውጥበቃው ውስጥ በጣም ትልቅ ጥቅም አላት። ዘርን ወስዳ የሆነ ቦታ ላይ በማስቀመጥ ከዛ ምቹ ሁኔታ ሲያገኝ ይበቅላል። በጣም ያው ወፍ ዘራሽ የሚባለው አሁን እንደዛው ነው። በቃ ተፈጥሮ እነዚህ ያሉት እንትኖች ምንድነው የሚያደርጉት? ያው እነዚህ ከቦታ ወደ ቦታ በመውሰድ እንዲበቅል ያደረጉ እንትን ይሉት ማለት ነው። ለዛ እዚህ ደርሰዋል። አንዱ ፍሬ ውስጥ አንዱ ይሄ ቀይ ውስጥ ሁለት ፍሬ ነው። ሁለት ፍሬ ነው። እንግዲህ ተመልካቾቻችን ያው ከማሳ የለቀምነውን በቀጥታ ቤታችን ወስደን እንጠጣለን። አይ መጠጣት ብቻ ሳይሆን ኤክስፖርትም እናረጋለን። አዎ የውጭ ምንዛሬ እናመጣለን። አዎ እናመጣለን። እንግዲህ ተመልካቾቻችን እጄ ላይ እንደምታዩት ፍሬው የላይኛው ከበሩ ልክ ስናወጣው ውስጥ ላይ ሁለት ፍሬዎች ነው የምናገኘው። አንዱ መጀመሪያ ስንለቅመው አንድ እናገኛለን፣ አንድ ፍሬ አለች። ከዛ ሁለተኛውን ደግሞ ድጋሚ ውስጥ ላይ ሌላ ሁለት ፍሬ አለና የቡና እንግዲህ ከማሳው ጀምሮ ከመብቀሉ ጀምሮ እስከሚጠጣበት ድረስ ያለው ራሱን የቻለው ፕሮሰስ በኢትዮጵያን በራሳቸው የተገኘ በእኛ በኢትዮጵያን የተገኘ ፕሮሰሱ በራሳችን የተደረገ ከዛ የቡናን ጣዕም ለዓለም ያስተዋወቅን ህዝቦችን እና የስልጣኔ መጀመሪያ ነች ኢትዮጵያ ሲባል ዝም ብሎ ከመሬት ተነስቶ አይደለም። እና ሁሉም ነገር ኢትዮጵያ ላንድ ኦፍ ኦሪጂን የተባለችው አንዱ ማሳያችን ቡናችን ስለሆነ ነው። እና በአጠቃላይ ያው የተፈጥሮ ስጦታ ብለን ብንገልጸው። እናንተ ግን ብለኛ ናችሁ እዚህ የምኖራችሁ። በጣም እኛ ንጹህ አየር ነው የምንተነፍሰው፣ ንጹህ አየር ነው የምንቀበለው። ስለዚህ ምንም በቃ ደስ ይለናል እዚህ ጋር። አይሞቀንም፣ አይበርደንም ከዚህ ጋር በጣም ነው በቃ ደስተኛ ነን። በጣም ጥሩ። እስኪ ሌሎች ደግሞ ዞር ዞር እንበልና እንመልከታቸው። በዛውም ደግሞ ስራችንን መርሳት የለብን። እየለቀምን ነው ማየት ያለብን ስራ። ያው የለቀማ ወቅት ነው ወቅቱ። ስለዚህ ተቆርጠቆር ቀላቀላ ያለው ነው። ያኛውን ደግሞ በሚቀጥለው ጊዜ ሰራተኛ የመጣ ይለቅማል እና እኛ የቀላች ነው የምናነሳ። በጣም ጥሩ። በቀን ምን ያክል ሊለቀም ይችላል ግን? በምርት ጊዜ ምርት ባለ ጊዜ እስከ 100 ኩንታል ይገባል በአንድ ቀን። አዎ አዎ፣ እስከ 100 ኩንታል። ከዚህ እንግዲህ ከእናንተ የለቀማ ታይም የሚባል ከእናንተ እርሻ ብቻ ማለት ነው። ስለዚህ እስከ 100 ኩንታል ማለት ነው በቀይ ማለት ነው። በጣም እኮ በጣም ብዙ፣ በጣም እጅግ በጣም ብዙ ኩንታል በቶን ደረጃ ነው የምናመርተው ኢትዮጵያ ማለት ነው። አዎ በጣም ነው። ኢትዮጵያ በዚህ ተለቃቅሞ ምን ተብሎ እንትን ብሎ ይሄ ያው ቡናው አንዴ ለምንድን ነው እንደ ሌሎች እርሻዎች ለምሳሌ እንደ ሰሊጥ እንደ ተልባ ምናምን አንዴ ሃርቨስት አይደረግም አይሰበሰብም። ያ ነው እንጂ ቡናው ምንድን ነው። ከዛ ደግሞ መሬት ይወርዳል። መሬት የወረደውን ራሱ እናነሳና ሎካል አገር ውስጥ ይጨጣል። መሬት ይወርዳል። መሬት የወረደውን እናነሳና እንን በጊዜ ከላይ ዛፉን ከጨረስን በኋላ መሬት የወረደ ቡና አለ። መሬት ላይ ይወርዳል። ይሄ የደረቀ ቡና ነው። ይሄን ደግሞ እሺ ሎካል አገር ውስጥ ለመጠጥ ፍጆታ ይሰራል። አላየው? አዎ ይሄው ደረቅ ደረቅ። ይሄ ዝግጅቱን በቀላሉ ይጨርሷል። አዎ ይሄ ሞቷል፣ እዚህ ጋር ደርቋል ማለት ነው።
አወል በጣም ነው እናመሰግነው ጥሩ ጉብኝት ነው የነበረን እንግዲህ እንዳልከው በጣም በተፈጥሮ ተመስተን ተደስተንም ቦታው በጣም ጅግ ማራኪ ነው ገና ስንገባ ትንሽ መንገዱ ገጭ ሲያደርገን አይ ዘውልት ኖርም ትችላላችሁ ይመቻችኋል ስለነበረና እውነት ለመናገር በዚህ ቦታ መኖር በጣም ድንቅ ስፍራ ስለሆነ በጣም ደስ ይላል እንግዲህ እናንተ የቡና አርሻ ለማት ምታለሙት ከራሳችሁ ኪሳችሁን ከመሙላት ወይንም ደግሞ እንደው የራሳችሁ የገቢ ምንጭ ከማድረግ በተጨማሪ ለሀገር ነው የምትሰሩት ተፈጥሮንም በዛው ስለምትጠብቁ እንደው በርቱ በዚሁ ቀጥሉ ነው የምላችሁ ተመልካቾችን እንግዲህ ለነበረን ቆይታ አንተና መስግኘ እኔ ትንሽ ዞር ዞር ያልኩ ጫካው በጣም እንትን ስላለኝ አውብ ስለሆነ በዛው ሳምጤ እንዳትቀር ምናልባት እንግዲህ በተጨማሪ እንግዲህ ፕሮግራማችን ደግሞ የጉዞ ማህደር የሚል ነውና የጉዞ ማህደር በአራቱም የኢትዮጵያ አቅጣጫ እየተንቀሳቀሰ የኢትዮጵያን ባህል ተፈጥሮ ቅርስ ያሳያልና የኢትዮጵያ ቀለማት የሆኑትን በሙሉ ደግሞ ለማሳየት እንሞክራለን ኢትዮጵያን ምንወዳት ስናውቃት ነው የሚያመልካከት ስላለ ለማወቅ ለማየት ነው የመጣ ነው እንግዲህ ቡናው ደግሞ ሌላ አንደኛው ባህላችን አንደኛው ተፈጥሯችን ነውና በቀጣይ ሌላ ፕሮግራም ነው ለመስራት በድጋሚ እንደምንገናኝ ተስፋ አድርጋለሁ መልካም ጊዜ ይሁን በጣም አመሰግናለሁ ተመልካቾቻችን በዛሬው ቅኝታችን እጅግ ልዩ ፕሮግራም እንዳገኛችሁ ተስፋ እናደርጋለን በቀጣይ ሳምንት ደግሞ አንድ ልዩ ወደሆነ ስፍራ ወደ ሌላ ቦታ እንወስዳችኋለን እስከ ሳምንት ድረስ ሳምንታችሁ በኢትዮጵያዊ ሰላምታችን ሁሌም እንደምንለው ሰላማችሁ የበዛ ይሁንላችሁ በያላችሁበት ከጉዞ ማህደር ጋር አብራችሁ ስለነበራችሁ እናመሰግናለን ሰላም